የኢትዮ ኤርትራ ጦርነትን ተከትሎ የሁለቱ ሀገራት ሁለንተናዊ በጎ ግንኙነት ከ20 ዓመታት በላይ ተቋርጦ ከቆየ በኋላ የሀገራቱ መሪዎች በአስመራና አዲስ አበባ ተገናኝተው ባደረጉት የሰላም ውይይትና ስምምነት ውጤት ማሳየት ጀምሯል። በኢትዮጵያና ኤርትራ ያሉ ቤተሰቦችም በስልክ መገናኘት እየቻሉ ነው። በአካል የሚገናኙበት ጊዜም ሩቅ የሚሆን አይመስልም። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ልኡካን ይዘው አስመራ በተገኙበት ወቅት በተደረገላቸው የራት ግብዣ ላይ የሙዚቃ ስራውን ያቀረበው አርቲስት ገዛኸኝ ገብረስላሴም በሁለቱ ሀገራት መካከል የተከፈተው አዲስ የሰላም ምዕራፍ ቤተሰቦቹን በቅርብ እንዲያገኝ እድል እንደሚከፍትለት ይናገራል። ቃላት ያጥረኛል፣ አልገልጽልህ አልችልም። ነው እናቴ፣ ስድስት ወንድሞቼ፣ አብሮ አደጎቼ እኔ ምን እንደምልልቻል ገባ። ያለፈ 20 ዓመት አሁን የዘፈንኩ እያለ እህቶቼ ከጅቡቲ ቤተሰብ የሚያውቁኝ ከውጭ አላረለ ስሜቱን ልገልጽ አልችልም። ሳቅ ይተናነቀኛል። እኔ እንደገዛኸኝ ሙዚቃ ህይወት ያሳለፍኩት አሁን ደግሞ ይሄ አጋጣሚ ላይ ለእኔ ለገዛኸኝ በጣም ልዩ ነው። መጨረሻ የአርቲስቱ ቤተሰቦችም ልጃቸውን ከ20 የናፍቆት አመታት በኋላ በቴሌቪዥን በመመልከታቸው የተሰማቸውን ደስታ ገልጸዋል። በ90 ምንም ነገር ጦርነት የለም። ከአዲስ አበባ ኤርትራ በአውቶቡስ በግል ነው የሄደው ወደ ቤተሰቦቹ። አባቴ ዘመዶ ጋ ይላለሁ። በቃ እዚህ ምንም የሆነልኝ ነገር የለም አለ። ሄደ እሱ ሄዶ ምንም አለ አልቆየም። መንገዱ ተዘጋ፣ ጦርነት ተከፈተ። በቃ ይኸው እስከ ዛሬ ድረስ ለ20 ዓመታት ቆይቼ ይኸው አሁን ወልጀዋለሁ። ተጨንቅ ተጋለ ብያለሁ። የእግዚአብሔር ፍቃዱ ነው። አሁን እንደገና ነው የወለድኩት። አገኘዋለሁ። እኔ በተለይ የእድሜም ገፋ ያለ ስለሆነ ከአሁን በኋላ አላየውም የምን ነገር ነበር ያለኝ እንጂ ዛሬ እዚህ ደርሳለሁ አላልኩም። እግዚአብሔር የተመሰገነ ይሁን። የተመረቀ መንግስት አምጥቶልን ዛሬ በአንድነት አቀላቅሎናል። ይኸው እዚህ ጋር ነበርኩኝ። ከዚህ ጋር እየዳኩ ሄጄ ነው እንዲህ ቴሌቪዥን እንደሳንኩት። በቃ እሱን እንዳገኘው ነገር በቃ የሚያናግረኝ ነገር መሰለኝ። ምን ብዬ እነግርሃለሁ? 86-87 ላይ ድሬዳዋ ሚቶ ባንድ በሚባል ውስጥ የ4 ወር የ3 ወር ጊዜ ነበረው። ታዋቂነትን እያገኘ ጥሩ እየሰራ ነበረ። ያ ባንድ ማለት ታምራት ደስታ መጨረሻ ላይ የሰራበት ባንድ ማለት ነው። እና እዛ ባንድ ውስጥ እድሉን አግኝቻለሁ። ህጻን ግን ኤር ነበር፣ አየው ነበር። በጣም ወዶ ስለነበረ እና ታመመብን። ከዛ ብዙ ጎረቤቶች፣ እህቴ ብዙ ሀገር በመሄድ ዳነ። ከዛ በኋላ ነው ይሄ አሁን እሷ ያለችው ተስፋ መቁረጥ የመጣው። ሲመጣ ያን ባንዱ ፈርሷል። ያን አቅም ማግኘት አቃተው መልሶ ማለት ነው። ስለዚህ የአባታችንን ቤተሰብ መፈለግ አለብኝ፣ ስራም እዛም አለ፣ እዛ ሄጄ መስራት እፈልጋለሁ በሚል እናቴን አሳመናት። እናቴን ፈቀደች፣ ሄደ ማለት ነው። በሄደ የ7 ወር የ8 ወር እድሜ ነው ይሄ ነገር የተፈጠረው። በልጅነቱ የሙዚቃ ተሰጥኦን ማዳበር የጀመረባት የድሬዳዋ ከተማ ለቆ ወደ አባቱ የትውልድ ሀገር ኤርትራ ለተሻለ ስራ ያመራው ገዛኸኝ የሁለቱ ሀገራት ሰላም መሆን በነጻነት ተንቀሳቅሶ ለመስራት እድል የሚፈጥርለት ይሆናል።